መሬት ነበረች የማትከዳው ይባላል። አሁን መሬትም እኮ መንሸራተት እየጀመረች ማለት ነው። ሰው ሲንሸራተት መሬትም ዞር በሉ እያለችን ነው። ትላንትና ማታ ስጋት ነበር አይደል? በየቦታው እኔ በምኖርበት ቦታም እንደዚሁ ነበር። ወንበር ላይ ቁጭ ብለን ትንሽ ሄድ መለስ ብለን ነበር። እንደዚህ ነኝ፣ አጠገባችሁ ነኝ እያለን ነው። እግዚአብሔር ስልጣኑ ውስጥ ይወሸቃል አለ። ገንዘቡ ውስጥ፣ ሀብቱ ውስጥ፣ መልኩ ውስጥ፣ ምናምን ውስጥ ይወተፋል። እንዳሉት የሚወሸቀው ዘሩ ውስጥ ነው፣ የሚወሸቀው ቋንቋ ውስጥ ነው፣ የሚወሸቀው የተወለደበት ወንዝ ውስጥ ነው። ውጣ ከዛ ታያላችሁ። ምልክት እኔ ነቢይ ስለሆንኩ አይደለም፣ ታያላችሁ። እኔ የተከፈተ አንደበት ይዘጋዋል። እንኳን እንዲህ አይነቱን ተራ ሰው ዘካርያስን ቆልፎታል። በቅዱስ ገብርኤል ላይ አፍ መክፈት አይቻልም። ሰው ለማዳን ነበር፣ አሁን ሰው ለመግደል ነው መኪና የሚያቆሙት። እኛ ነን አሁን አዋቂዎቹ የተማርነው ወይስ እነዛ ናቸው? እነዛ ናቸው መሀይም ገበሬ የሚባሉት ወይስ እኛ ነን? ነው በጣም እኮ የሚያሳዝን። አሁን የምታስቆመው ልትገል ተምሮ እኮ ነው። ሁለት ሶስት ዲግሪ ይዞ አሁን በገመድ መኪና መንገድ አጥሮ ሰው አስወርዶ ይገል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ ወረሃ ክረምቱን ጨርሰን ወረሃ ክረምቱ አብቅቶ ያው ከመስከረም 26 ጀምሮ ማለት ነው ቀጣዩን በቤተክርስቲያናችን ስርዓት የምስጋና ስልት ማለት ነው ቀጣዩን ዘመን ወይም ጊዜ ተቀብለናል። በተለይ በእነዚህ በአራቱ ክፍለ ዘመናት ማለት ነው። አሁን ወርሃ ጽጌ ውስጥ ነው ያለ ነው። ከመስከረም 26 ጀምሮ እስከ ህዳር 5 መጨረሻ ድረስ ወርሃ ጽጌ ዘመነ ጽጌ ነው የሚባለው። ከመስከረም 15 እስከ መስከረም 25 ዘመነ መስቀልን ጨርሰናል። በዚህ በወርሃ ጽጌ እንግዲህ ያው ሶስቱ አካላት አንዱ ነው። እግዚአብሔርን ያመሰግናሉ ሊቃውንቱ ካህናቱ በቅኔ ማህሌት በቅዳሴው ዘወትር በየሳምንቱ ቅዳሜ ከምሽቱ 2 ሰዓት ጀምሮ ሁላችንም እንደምናውቀው እስከ እሁድ ከቅዳሴ በኋላ አገልግሎት ይቆያሉ። እንደገና ምእመናን ደግሞ ሌሊት በማህሌቱ እልል እያሉ እያጨበጨቡ የራሳቸውንም ጸሎት እየጸለዩ ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ለማግኘት የእናትና የልጁን ስደት በማሰብ የእኛ ስደት እንዲቆም በመጸለይ በመማጸን ያሳልፋሉ። እንደገና ደግሞ በዚህ በቅዳሜው ሌሊት አድረው ጠዋት ከቅዳሴ በኋላ የሚወጡ ካህናቱን፣ ደጅጠኞችን፣ እንግዶችን እህል ውሃ ያቀምሳሉ። ከየቤታቸው እህል ውሃ ቋጥረው ይዘው መጥተው አንድ ላይ ሁሉም ያስቀደሰው ሁሉ ተካፍሎ ተቋድሶ እግዚአብሔርን አመስግኖ ይለያያሉ። በጣም የበረቱት ደግሞ ይህንን የስደት ወቅት በጾምም ያስቡታል። በበረሃ ያሉ መነኮሳቱ፣ በገዳም ያሉ አባቶች እንደዚሁ በጾም ያስቡታል። ግን ይሄ ከሰባቱ አጽዋማት አንዱ ስላልሆነ የአዋጅ ጾም ስላልሆነ አንደኛ ጾመኛ ነኝ ተብሎ አይነገርም። በዚህ ወቅት የጽጌ ጾም ገብቷል ተብሎም አይነገርም በቤተ ክርስቲያን። አንድ ሰው ብቻውን የጾም አዋጅ መናገር አይችልም። ከሰባቱ የአዋጅ አጽዋማት ውጪ ሌላ ጾም ማወጅ አይችልም። መጾም ግን ይችላል። 365ቱን ቀን ከሰንበት ውጪ ከበዓለ ሃምሳ ውጪ በራሱ መጾም ይችላል። በፈቃድ ጾም ጊዜ አንድ ሰው የፈቃድ ጾም ውስጥ ሆኖ
አንድ ባልንጀራው ወደሱ ቢመጣና ከዛ ምግብ እንብላ ቢለው ጾመኛ ነኝ አይበለው ይላል። ስለ ፍቅር ብሎ ከእርሱ ጋር ይመገብ ይላል። በፈቃድ ጊዜ ጾመኛ ነኝ ብሎ ማወጅ። አንዳንዴ የተለመደ እንግዳ ለመቀበል እህሏ ወደ ቤተ ክርስቲያን ይመጣና ካህናቱ ሲመገቡ እነዚህ ቄሶች አይጾሙም እንዴ የሚሉ ሰዎች አሉ። ጾምን እዚህ መስከረም ላይ የሚቀላቀል ሰው አለ፣ የማያውቅ ስለ ጾም ማለት ነው። እና አሁን ጾም የለም፣ የአዋጅ ጾም አይደለም። ባልና ሚስት ሳትጣሉ፣ ቤተሰብ ሳይኮራረፍ፣ ዘራፍ እኔ ጾመኛ ነኝ ብሎ ሌላውን ሳይነቅፉ በህቡ በድብቅ መጾም ይቻላል። ምክንያቱም ጾምን ታበረታታለች ቤተክርስቲያን። መነቃቀፍ ግን የለም። ይህንን እንደ ማሳሰቢያ ከተናገርኩኝ አሁን ዕለቱ 27 ነው፣ መድኃኔዓለም ነው። ስለዚህ ባለን ጥቂት ደቂቃ ከመጣን አይቀር ስለ መድኃኔዓለም ለምን እንደምንለው አውቀን ብንሄድ ጥሩ ነው። አሁን የተገኘንበት ምስካየ ኅዙናን መድኃኔዓለም ገዳም ነው የሚባለው። የሐዘንተኞች፣ የችግረኞች፣ የምስኪኖች፣ የምንዱባን መጠጊያ የሆነው የመድኃኔዓለም ገዳም ውስጥ ነው ያለ ነው። እና መድኃኔዓለም ስንል ምን ማለታችን ነው? መድኃኔዓለም የምንለው ለምንድን ነው? እንዴት ነው ደግሞ መድኃኔዓለም የምንለው የሚለውን እናያለን ማለት ነው። መድኃኔዓለም ሲል አንዳንድ ሰው ሳያውቅም ደግሞ ሳይረዳ ያለ እውቀትም ስሙን የጠራ የመሰለው ላይጠራም ስለሚችል በትክክል አውቀን እንድንጠራው በትክክል ዓላማውን ጠብቆ የተተኮሰ መሳሪያ ወይም የተወረወረ ቀስት ዓላማውን ግዳጁን እንደሚፈጽም በትክክል ስንጠራው የእግዚአብሔርንም ስም ግዳጁን ይፈጽማል። እና ርዕሳችን መድኃኔዓለም ይውላል ማለት ነው ወይም ይሆናል። መድኃኔዓለም በሚል ርዕስ እንነጋገራለን። መድኃኔዓለም ይርዳን ሁላችንንም። እስኪ መድኃኔዓለም በሉ። ከዚህ ነው የምንጀምረው። መድኃኔዓለም ስትሉ ሰባት ፊደሎች አሉ፣ ሰባቱም መጠራት አለባቸው። ስንት ፊደሎች አሉ? እነዚህ ሰባቱም መጠራት አለባቸው። የመጀመሪያው ፊደል መ ነው አይደል? መ ብላችሁ ምንድን ነው ቀዛ ደ አይደለም፣ ዳም አይደለም፣ ድ ነው። መ ድ ሀ ከዛስ ኔ ነው። መድኃኔ መ ድ ሀ ኔ ከዛ ሀ ለ ም መድኃኔ ዓለም በሉ እስኪ። አዎ፣ አንዳንድ ጽሁፎች ላይ አይታችኋል፣ ማስታወቂያ ሲጽፉ አሳስተው ነው የሚጽፉት። መድኃኒ ይላሉ፣ መድኃኒያ ይላሉ። ታክሲ ላይም ተጽፎ እናያለን። በትክክል መጻፍ አለበት ስሙ ማለት ነው። በእርግጥ በየቦታው መጻፍ የለበትም፣ ግን ደግሞ ከጻፍ ነው ከጠራ ነው በትክክል ነው መጥራት ያለብን። መድኃኔ ዓለም ማለት ምን ማለት ነው? ቃሉ የግዕዝ ቃል ነው። የሁለት ቃል ውሁድ ነው። የመጀመሪያው መድህን ማለት የሚያድን፣ አዳኝ፣ የሚቤዥ፣ ነፃ አውጪ፣ መድኃኒት የሚለውን ትርጉም ያመጣል። ሁለተኛው ዓለም ስንል የሚታየውም የማይታየውም በጥቅሉ እግዚአብሔር የፈጠረው ፍጥረት በሙሉ ማለት ነው። ዛፉም፣ ሳሩም፣ ቅጠሉም፣ እንስሳውም፣ አራዊቱም፣ ሰውም፣ ሁሉም ማለት ነው። ፍጥረታት በሙሉ ኑሮ፣ ጊዜው፣ ዘመኑ ዓለም ይባላል። ስለዚህ መድኃኔዓለም የሚለውን አንድ ላይ ገጥመን ስናየው መድኃኔዓለም ማለት የዓለም፣ መድኃኔዓለም ማለት የፍጥረት ሁሉ አዳኝ ማለት ነው። የፍጥረቱ ሁሉ መድኃኒት ማለት ነው። ፍጥረቱ እኔ መድኃኒትነቱን አልቀበልም ቢል የሚቀርበት እሱ ነው እንጂ መድኃኔዓለም የሚቀርበት ነገር የለም። እኔ ከምናምን በስተቀር ሌላ መድኃኒት የለኝም የሚል ሰው የራሱ ጉዳይ ነው። የመድኃኔዓለምን መድኃኒትነት፣ የመድኃኔዓለምን አዳኝነት ግን አይቀንሰው። በትክክል መረዳት አለብን። መድኃኔዓለም የፍጥረቱ ሁሉ አዳኝ፣ የፍጥረቱ ሁሉ መድኃኒት፣ የፍጥረቱ ሁሉ ነፃ አውጪ ማለት ነው። መጽሐፍት በተለያየ መልኩ ይሄንን ይገልጹታል። ለምሳሌ ሁለቱን ብቻ ብንመለከት በመዝሙረ ዳዊት ምዕራፍ 17
ቁጥር 1 ላይ እንዴት አርጎ እግዚአብሔርን እንደሚጠራው ልበ አምላክ ቅዱስ ዳዊት ይገርማል። በሚደንቅ መልኩ ነው የሚጠራው። እንደዚህ ይሏል፣ እግዚአብሔር አለቴ ይሏል። እግዚአብሔር ምን የተመሰረትኩበት የተገኘሁበት የምቆምበት የምኖርበት የሆንኩትን የፈለግኩትን የምሆንበት ነው። እማያሰጋ ማለት ነው። ይፈርሳል፣ ይንቀጠቀጣል፣ ይሰነጠቃል፣ ይከዳል የማይባል የሚገርም ነው። አሁን እኮ ድሮ መሬት ነበረች የማትከዳው ይባላል። አሁን መሬትም እኮ መንሸራተት እየጀመረች ነው አይደለም? ሰው ሲንሸራተት መሬትም ዞር በሉ እያለችን ነው። ትላንትና ማታ ስጋት ነበር አይደል? በየቦታው እኔ በምኖርበት ቦታም እንደዚሁ ነበር። ወንበር ላይ ቁጭ ብለን ትንሽ ሄድ መለስ ብለን ነበር። እንደዚህ ነኝ፣ አጠገባችሁ ነኝ እያለ ነው እግዚአብሔር። ዝም ብሎ ሰው የሚመካበትን ይሄ ዘሩን፣ ቋንቋውን፣ ምናምኑን በሰከንድ ውስጥ እንደዚህ ያደርጋሉ ይላል። ማላይ ቁጭ ብለህ ነው ማንን ነው የምታመው ይላል እግዚአብሔር። በጣም በሰከንድ ውስጥ በማይክሮ ሰከንድ ውስጥ ማለት ነው። ልክ እንደ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ከሐዋርያት ከወንድሞቹ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስን በባህር ላይ እየተራመደ ሲመጣ ተመለከተው። መጽሐፍ ላይ የተጻፈ ታሪክ ነው። እና ደነገጡ፣ ቅዱስ ጴጥሮስን ጨምሮ ሐዋርያት ደነገጡ። በባህር ላይ እየተራመደ የሚመጣ ምንድን ነው? እነሱ በታንኳ ነው የሚሄዱት፣ እየቀዘፉ ማለት ነው። እናንተ በሰማይ በአይሮፕላን እየሄዳችሁ በመስኮት አንድ ሰው በእግሩ እየተራመደ ደመናው ላይ ብታዩ ማለት ነው። በፍጹም ሊሆን አይችልም፣ ወደ ታች ሊሆን ይችላል። እና በባህሩ ላይ ምትሃት መሰላቸው፣ ደነገጡ። የልባቸውን አውቆ አይዟችሁ እኔ ነኝ አትፍሩ አላቸው ይላል። መድኃኔዓለም እንደዚህ ይበለን በእውነት አይዟችሁ አትፍሩ ይበለን እግዚአብሔር በእውነት እኔ ነኝ አትፍሩ አላቸው። ቅዱስ ጴጥሮስ ቅድም አለና ጌታ ሆይ አንተ ከሆንክማ እንዳንተ እንድመጣ ፍቀድልኛል፣ እወዳለሁ ና አለው እግዚአብሔር። ከዛ ከታንኳው ላይ ዘለለና ባህሩ ላይ ዱባል። እምነቱ በጣም የሚገርም ነው። እናንተ ብትሆኑ ታደርጉታላችሁ? ዘሎ ባይሆን ትሞክራላችሁ አይደል? በእጃችሁ ነካ፣ በገራችሁም ነካ፣ በስንጥርም ወጋ ወጋ ታደርጉታላችሁ። ይችለኛል ይሄ ነገር እንዴት ነው? ተጠራጣሪዎች ስለሆንን ማለት ነው። እሱ ዘሎ ባህሩ ላይ ቆመ፣ መራመር ጀመረ፣ ወደ ክርስቶስ መምጣት ጀመረ። ፈተና ነው። ወደ እግዚአብሔር በቀረባችሁ ቁጥር ብዙ ፈተና አለ። መራመድ በጀመራችሁ ቁጥር ብዙ ፈተና አለ። መስማት ማዳመጥ በጀመራችሁ ቁጥር፣ ለማድረግ በሞከራችሁ ቁጥር፣ አሁን ወደዚህ ስትመጡ እንኳን ብዙ ፈተና አለ። ቁጭ ብላችሁ እንዳትማሩ የሚያደርጋችሁ ብዙ ነገር ነበር። በቸርነቱ ነው እዚህ ቁጭ ብለን የምንማረው። ወደ እግዚአብሔር ለመሄድ ስናስብ ብዙ መከራ አለ። ወደ እግዚአብሔር እየሄደ ማዕበል፣ ነፋሳት፣ ባህሩ መናወጥ ጀመረ ይላል። ደነገጠ፣ ተጠራጠረ። በገዛ እጄ ከወንድሞቼ ተለይቼ ያለ አቅሜ ወደ ክርስቶስ ሳይቀርብ መፍራት ጀመረ፣ መጠራጠር ጀመረ። ያን ጊዜ ወዲያውኑ መስጠም ጀመረ ይላል። አይገርም? ሲጠራጠር የተራመደበት ባህር ስጠራጠር ተከፍላ ታሰጥመው ጀመር። ጌታ ሆይ አድነኝ ብሎ ጮኸ፣ ተጠጋና አወጣው ይላል። ባህር እምነት ነው። የቅዱስ ጴጥሮስ እምነቱ ነበር። መጠራጠር ሲጀምር ባህሩ ከዳው። እምነቱ ላይ ነበር የቆመው። መጠራጠር ሲጀምር ተፈረካከሰ ማለት ነው። እንደዚህ ነው። ውሸታም እየሆንን ዘረኞች እየሆንን ክፉዎች እየሆንን በሄድን ቁጥር ምድር ትከዳናለች። እናንተን የምሸከምበት ትከሻ የለኝም ነው የምትለው። ከባድ ነው። ወደ ልባችን መመለስ ያስፈልጋል። አለቴ አለው። ደስ አይልም? እግዚአብሔር አለቴ ነው አለው። ይገርም ነው። ይቀጥልና እሱም ብቻ አይደለም የሚለው፣ እግዚአብሔር አለቴ፣ እግዚአብሔር አምባዬ አለው። አምባ ማለት ቅጽር ማለት ነው፣ የማይፈርስ። አንዳንድ አምባዎች አሉ አይደለም፣ የሚከበሩ ማለፍ ክልክል ነው ተብሎ የሚጻፍባቸው በሽቦ በገመድ የሚታጠሩ ከእነሱ በላይ ነው። እሱ ሊፈርስ ይችላል በሰከንድ መሬት መንቀጥቀጥ። የዘረጋው ሽቦ ያጠርከው አጥር የኤሌክትሪክ የሚሆን ድራሹ ይጠፋል። እሱ የተለየ ነው። አምባዬ ነው አለ። የምጠጋበት የምሸሸግበት የማይፈርስ ቅጽሬ እሱ ነው አለ። አንዳንዱ የሚወሸቀው ዘሩ ውስጥ ነው፣ የሚወሸቀው ቋንቋ ውስጥ ነው፣
የሚወሸቀው የተወለደበት ወንዝ ውስጥ ነው። ወጣ ከዛ አያድንም እሱ። አምባ እሱ ነው አለ። ይገርም ነው። ስልጣኑ ውስጥ ይወሸቃል አለ። ገንዘቡ ውስጥ፣ ሀብቱ ውስጥ፣ መልኩ ውስጥ፣ ምናምን ውስጥ ይወተፋል አይደለም አለ። አምባዬ አለቴ አለውና አምባዬ ቀጥሎ ሶስተኛ መድኃኒቴ አለው። እግዚአብሔር መድኃኒቴ፣ ሌላ ምንም መድኃኒት የለኝም፣ መድኃኒቴ እሱ ነው። ከመታመሜ በፊት ስታመም፣ ከታመምኩም በኋላ ፈጥኖ የሚደርስ የሚያክመኝ ከአቅሜ በላይ ነው የማይል መድኃኒት ጠፍቷል የማይል ሂድና ውጭ ግዛ የማይል በዚህ በምናምኑ በገንዘቡ ምናምን ምክንያት መድኃኒት የለም ውድ ነው የማይል መድኃኒት ማልደራደርበት መድኃኒቴ እንዴት እንደሚያምነው ተመልከቱ። አምባዬ፣ መጠጊያዬ፣ መድኃኒቴ፣ አለቴ ቀጥሎና ቀጥሎ ደግሞ ምን አለ? አምላኬ፣ አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ አለና በሱ የምትማመንበት ረዳቴ አሉ። እንዴት አድርጎ እንደሚጠራው የሚገርም እኮ ነው። በሱ የምትማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ፣ መከላከያዬ ማለት ነው። ለደህንነት የምከላከልበት ቀንዴ ነው። ቀንድ መዋጊያ አይደለም? እሱ ነው። ሌላ ማንም የሚያድነኝ የለም አሉ። መከላከያዬ ቀንዴ አለና መጠጊያዬ ነው አለ። ምስጋዬ መጠጊያዬ ነው አለ። የሚገርም ነው። መዝሙረ ዳዊት ምዕራፍ ስንት ነው ያልኳችሁ? 17 ይሄን ነው ቤት ውስጥ መለጠፍ። በእውነት ሁልጊዜ ጠዋትም ማታም እንድናየው፣ ከዚህ ውጭ ትምክህት የለም። እንደዚህ ብሎ ይጠራዋል። በሌላ ቦታ ደግሞ በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይላል። እርሱ ደግሞም ክርስቶስ በእውነት የምን መድኃኒት እንደሆነ? የዓለም መድኃኒት። መድኃኒዓለም ማለት እሱ የዓለም መድኃኒት። መድኃኒዓለም ስንል ቋቅ የሚላቸው ሰዎች አሉ። ይህ ይበላችኋል። መድኃኒዓለም እሱ ነው። እግዚአብሔር መድኃኒዓለም ነው። ኢየሱስ ክርስቶስ መድኃኒዓለም ነው። ክርስቶስ በብዙ ስም ይጠራል፣ በብዙ ስም ይታወቃል። የተወሰኑትን ለማንሳት አሁን መድኃኒዓለም ብለን እንጸልያለን። ክርስቶስ ኢየሱስ መድኃኒት ጌታ እንለዋለን። ስንጠራውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንለዋለን። አንዳንዱ በዚህ ስም ይገዳደራል ወይም አቃቂር ያወጣል። ምንድነው ይሄ ሁሉ? ዝም ብሎ ኢየሱስ ብንል በቂ አይደለም ወይ? ሰዓት መፍጀት ነው የሚልም ሰው አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ምክር ቤት ውስጥ አላያችሁም አንድ ሰው ሲጠራ ስንት ጓዝ እንዳለው? እሱ እኮ እንደዛ ነው የሚጠራው። የሆነ ነገር ከተቆረጠበት አይፈልግም። እሱ ሐዋርያ ይባላል፣ እሱ ፓስተር ይባላል፣ እሱ ነቢይ ይባላል፣ እሱ ቅባቱ ምናምኑ የበዛለት ይባላል። ግን የክርስቶስን ትክክለኛ ስም መጥራት ግን የሚያንገፈግፋቸው ሰዎች አሉ። ምስክርነትም ነው። በነገራችን ላይ ዝም ብለን ኢየሱስ አንለው ብንለው ችግር የለውም፣ ግን አንለው። ስለምናከብረው ስሙን ስንጠራ በተለየ መልኩ ነው የምንጠራው። ልብ አድርጉ፣ እኛ አይደለንም ስንጠራው ኢየሱስ ብቻ። በነገራችን ላይ ይሄ ብቻ የሚለው አስተምህሮ የምዕራባውያን አስተምህሮ ነው። አንድ ቀን በዚህ ርዕስ ብቻ እንነጋገራለን። ብቻ አምስት ብቻ ብለው የሚቀበሏቸው አስተምህሮዎች አሏቸው ምዕራባውያኑ ወይም መናፍቃኑ ማለት ነው። እነዚህ ሶላስ ህጎች ብቻ ብለው የሚሰይሟቸው ማለት ነው። በጣም በሚገርም መልኩ ለምሳሌ መጽሐፍ ቅዱስ ብቻ ይሏቸዋል። አንድ ሰው ለመዳን በቃ መጽሐፍ ቅዱስ፣ ከመጽሐፍ ቅዱስ ውጪ ምንም አያስፈልግም ይሏቸዋል። ግን ውሸታቸውን ነው። መጽሐፍ ቅዱስ ብቻ ብለው ግን እነሱም ይጮሃሉ። መጽሐፍ ቅዱስ ብቻ ብለው ግን በራሪ ወረቀት ይበትናሉ። መጽሐፍ ቅዱስ ብቻ ብለው ግን ዘይት ይቸረችራሉ። መጽሐፍ ቅዱስ ብቻ ይላሉ፣ ግን አይደለም። መጽሐፍ ቅዱስ ብቻ አይደለም። መጽሐፍ ቅዱስ ብቻ ከሆነ ከባድ ነው። እኔ በምድር ላይ ሰላምን ለማምጣት የመጣሁ አይመስላችሁ ይላል መጽሐፍ ቅዱስ። እና ምን ማለት ነው?
ሰላምን ለመምጣት የመጣው የሚሰላችሁ ካለን ከባር ነው ሰይፍን እንጂ ይላል ክርስቶስ ነው የነገረው እና ምን ላርገው ይሄን ቃል ጌታን ተቀበል የሚለኝ ይሄን ነው እንዴ ብቻ ካልን ከባር ነው አንድ ሰው እናቱ ብቻ ወይም አባቱ ብቻ ለአንድ ልጅ ዋስትና ሊሆኑት አይችሉም አስገኞቹ ሊሆኑት አይችሉም ሁለቱ ብቻም አይሆኑም እግዚአብሔርም አለ እግዚአብሔርም ሁለቱም ብቻም አይደሉም እንደ ሀገርም ልጁ ላይ ኢንቨስት የሚያደርጉ ደግሞ አሉ ጎረቤት አለ አካባቢው አለ ማህበረሰቡ አለ ምዕራባውያኑ ራሱ ተጽኗቸው ከባድ ነው ብቻውን አይደለም ብቻ የሚል ነገር የለም መጽሐፍ ቅዱስ ብቻ ይላሉ ሁለተኛ በጸጋው ብቻ ይላሉ እንዲሁ በጸጋው የምን ጾም የምን ጸሎት የምን በጸጋው ብቻ የሚሉ ሰዎች አሉ ጸጋው በእምነት አድኗቸዋል ይላሉ ብቻ ሁለት ሶስተኛ ብቻ የሚሉት እምነት ነው ማመን ብቻ ዝም ብለህ ካመንክ ኢየሱስ ጌታ ነው ካልክ በቃ ገባ አለቀ ታዲያ ስብሰባው ምን ያረጋል? ባዳራሹ ስኑ ተሰብስቡ ከዳምኩ ምን ያረግለታል? በቃ አለቆኩ ድኛለሁኩ ጌታ ተቀበላላው ድናላው ቻው በቃ ለምን ሳምንት ነው ይለኛል? ከዳምኩ ለምን ያስቸግረኛል? የለም በመላስ ብቻ ነው እንዲሁ ዝም ብሎ በጸጋው ብቻ በእምነት ብቻ እንደገና ደግሞ ክርስቶስ ብቻ እንዲሉማ በቃ ክርስቶስ በቂ ነው እንዲሉ በጣም ይገርምኩ እንጃው ማርያም ገብርኤል ስንል ድንግጥ የሚሉ ከክርስቶስ ውጪ ይሆን ይመስላችኋል በቃ ክርስቶስ ብቻ ነው ሌላ አያስፈልግም የሚሉ እና ምን ታረጋለህ አንተ ክርስቶስ ብቻ ከሆነ ምን ታረጋለህ በደላ ላይ ሰራም እግዚአብሔር ክርስቶስ ብቻውን ካልክ ለምን አተውለት አይፈልግም አስተማሪ ብቻ ያሉ ግን አይጠቀሙበትም እነሱ ራሳቸው ብቻ ቤተክርስቲያን ለመኮነን አሁን ደሞ በቅር ይሄኛውን አምስተኛውን ክብር ለእግዚአብሔር ብቻ የሚለው ደግሞ ማንጸባረቅ ጀምሯል ክብር ለእግዚአብሔር ብቻ ነው ብሮ ለገብርኤል መዘመር ብሮ ለሚካኤል መዘመር ቢሉ ሰው ለምን የራሱን አያስተብርም ለምን ይተቻል ለምን ይነቅፋል ልብ አድርጉ ሁልጊዜ ቤተክርስቲያን መልስ ስትሰጥ ነው የምትገኘው ሁልጊዜ ጸበዳሪ አይደለች ሁሌ ሶስቱን ታላላቅ ጉባኤያትን ብትመለከቱ ናሪዮስ ነመቅዶኒዮስ ታላላቅ ነሰባሊዮስ እነሱ የሆነ ክህደት ኑፋቄ ይዘው ሲመጡ ነው ተሰብስባ መልስ የምትሰጥ አትነጥፍም ነገረኛ አይደለችም እንዳውራዶሮ እንዲህ ይላሉ አትልም ቤተክርስቲያን አሁን ሰሞኑን በሶሻል ሚዲያ ምን ሰማው ይሄንን ከታ መጣው ነው ለገብርኤል ለሚካኤል ጃንጥላ ለገብርኤል ምን ያረግለታል እኛ ለገብርኤል ነው እንዴ ጃንጥላ ምን ሰጠው ነው እንዴ ይሄው ለጌታ ሰጥቻለሁ ብሎ የመኪና ቁልፍ ሲሰጣሪያ ለምን ይቀበለዋል ለምን ይቀበል ለጌታ ነው የሰጠው በጣም ለም ያሳዝነው በጣም ምን አገባቸው ሲጀመር እንኳን ጃንጥላ ሌላ ነገር ብንሰጥስ ለገብርኤል ምን ይመለከታቸዋል ዳሩ ግን ለቅዱስ ገብርኤል ጠበቃ መሆን አይቻለም በቂ ነው ራሱ በቂ ነው ታያላችሁ ምልክት እኔ ነብዩ ስለሆንኩ አይደለም ታያላችሁ እኔ ተከፈተ አንደበት ይዘገዋል እንኳን እንዲህ አይነቱን ተራሰው ዘካርያስን ቆልፎታል በቅዱስ ገብርኤል ላይ አፍ መክፈት አይቻለም አይቻለም በእውነት አይቻለም በእውነት ነው ብላችሁ በጭራሽ አይቻለም እንደው ቸርነቱ የእግዚአብሔር ቸርነት ካልከለከለው በስተቀር በፍጹም እኔ ለቅዱስ ገብርኤል ጥብቀና አልቆም ግን እግዚአብሔር ብቻ ነው የሚመሰገነው በአንድ በኩል በባህሪው ምስጉን ነው ብቻውን ነው የሚመሰገነው የሱን ምስጋና ወስደን ለሌላ ሰው አንሰጥም በፈጣሪነት የሚመሰገነው እሱ ብቻ ነው በነፍስም በስጋም የሚመሰገነው እሱ ብቻ ነው ምስጋና የባህሪው ነው ይሄ ብቻ ነው ግን ደግሞ እሱ የፈቀደላቸው የሚመሰገኑ አሉ እንደው ሰዎቹ መጽሐፍ ቅዱስ ስለሚጠቅሱ መጽሐፍ ቅዱስ ብቻ ልትቀስና ለሌላው ምስጋና እንደሚገባል እናገር የእግዚአብሔር ምስጋና አይደለም እንደየክብሩ ማለት ነው እንደየክብሩ ማለት ነው ይሄ እግዚአብሔር ብቻ ነው የሚመሰገነው ገብርኤል ለምን ይመሰገናል የሚል ሰው እኮ ይሄንን ስለረዳችሁኝ 50 ሳንቲ 60 ሳንቲ ስለሰጣችሁኝ አመሰግናለሁ ይላልኩ ለምን ያመሰግናችኋል እነሱ የለም እንደዚህ እንደየክብሩ መጽሐፍ ቅዱስ እንደዚህ ይላል ሮሜ ምዕራፍ 13 ቁጥር 7 ላይ ለሁሉ የሚገባውን አስረክቡ ይላል አይገርምም ለእግዚአብሔር ብቻ አለ ለሁሉም ምን አስረክቧል
የሚገባውን አስረክቡ። የሚገባውን ለባለ ስልጣኑም የሚገባውን ለካህኑም የሚገባውን ለወለደህ አባትም የሚገባውን ላስተማረህም የሚገባውን ለመላእክትም የሚገባቸውን ለቅዱሳንም የሚገባቸውን የሚገባውን ነው። ከሚገባው በላይ አይደለም። የሚገባውን ለሁሉም ነው ያለው። ለሁሉም የሚገባውን አስረክቡ። ይቀጥልና ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ አለ። የእኛ አምላክ እንደዚህ ለሚገባው ስጡ። እኛ እኮ በመንግስታት ግብር ወይም ቀረጥ ላይ የሐሰት ትምህርት አናስተምርም። ለምድራዊ መንግስት ግብር መክፈል አይቻልም የሚሉ እኮ አሉ። ቤተክርስቲያን ይህን አታስተምርም። ራሱ ክርስቶስ ገብሮ አሳይቷታል። ራሱ በመጽሐፍ ላይ ማለት ነው። ለሚገባው የሚገባውን ስጡ። የጨዋ ትምህርት ነው ይሄ። እንደዚህ ነው የምታስተምረው ቤተክርስቲያን። በሌላ ቦታ በሮሜ ምዕራፍ 2 ቁጥር 10 ላይ ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላታል ይላል። በጎ ስራ ለሚያደርጉ ሁሉ ምስጋና ክብር ሰላም ይገባዋል አለ። እና ቅዱስ ገብርኤል ካንተና ከኔ ያንሳል እንዴ? እኔና አንተ በጎ ስራ አድርገን እናመሰግናለን ከተባልን ቅዱስ ገብርኤልን ማመስገን ኃጢአት ነው እንዴ? የእግዚአብሔርን መቀማት ነው እንዴ? ከየት የመጣ ትምህርት ነው ይሄ? ቅዱስ ጳውሎስ ሁለት አይነት ምስጋና ሲያመሰግን እናየዋለን። የቆሮንቶስ ሰዎችን ጠቅሶ በአንድ ምዕራፍ ማለት ነው። በቆሮንቶስ ላይ ሁለት አይነት ምስጋና፣ አንደኛው በሰዎቹ እግዚአብሔርን ያመሰግናል፣ ሁለተኛው ደግሞ ራሱ ሰዎቹንም ያመሰግናል። ከእግዚአብሔር ውጪ በፍጹም ክብር ምስጋና አይገባም ከተባለ አንደኛው ተጠያቂ ቅዱስ ጳውሎስ ነው ማለት ነው። ሁለቱንም ጥቅስ ልንገራችሁ። አንደኛ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለናንተ አምላክን አመሰግነዋለሁ አለ። ስለናንተ ማንን አመሰግነዋለሁ አለ? እናንተ ክርስቶስን መስላችሁ የክርስቶስን ቃል አምናችሁ ስለኖራችሁ በእናንተ እግዚአብሔር አሁን በእናንተ ቤተክርስቲያን እግዚአብሔርን ታመሰግነዋለች። እንዲህ ክብብ ብላችሁ መታችሁ ስለምትማሩ ስለምታስቀድሱ በእናንተ እግዚአብሔርን አመሰግነዋለሁ አለ። ቀጠለና አንደኛ ቆሮንቶስ ምዕራፍ 11 እንደገና ደግሞ ቁጥር 2 ላይ ወንድሞቼ ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ አለ። አሁን ደግሞ የቆሮንቶስ ሰዎችን ምን አደረገ ቅዱስ ጳውሎስ? አመሰግናቸው። እና እግዚአብሔር ብቻ የለም የለም፣ መመስገን ለሚገባው ታመሰግናለህ። የእግዚአብሔርን ቀምተህ ግን አይደለም። መች ተከራከሩልኝ አለ እግዚአብሔር ያላለውን። ይልቁንስ የመንፈስ ቅዱስን የሚቀሙት እነሱ ናቸው። የመንፈስ ቅዱስን መቀማት በጉልበት የማይሆነውን ማለት ነው፣ ያልተሰጠውን። ስለዚህ ብቻ የእኛ ትምህርት አይደለም፣ ብቻ የፕሮቴስታንቱ ነው። አምስት ፒላርስ፣ አምስት አማድ አሏቸው ብቻ የሚሏቸው። ወደፊት እነዚህን በዝርዝር እናያቸዋለን። ኢየሱስ ብቻ በጭራሽ ዝም ብለን ንጥል አድርገን አውጥተን አንናገርም። መጽሐፍ ቅዱስ ነው ይህንን የሚያሰናብተን። ይህን እንዳንል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚእነ አምላክነ ወመድኃኒነ። የሚገርም እኮ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንለዋለን። ይሄንን መጽሐፍ ቅዱስ ላይ በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ የክርስቶስን ስም በትክክል መጥራት ማለት ነው፣ ስሙን በትክክል መጥራት ማንሳት ምስክርነት እንደሆነ ይነግረናል። እየመሰከር እንደሆነ ለዓለም እየተናገርን ነው። በሰው ፊት የክርስቶስን ማንነቱን ማን ነው ክርስቶስ? አምላክ ነው። ማን ነው ክርስቶስ? ጌታ ነው። ማን ነው ክርስቶስ? መድኃኒት ነው።
አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስንል ኢየሱስ ክርስቶስ አምላካችን ነው። ኢየሱስ ክርስቶስ መድኃኒታችን ነው። ኢየሱስ ክርስቶስ ንጉሳችን ነው። ይሄ ምስክርነት ነው። ይሄንን ነው። ስለዚህ በሰው ፊት ለሚመስክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት መስክርለታለሁ። በሰው ፊት ለሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ። መመስከር ነው። ስሙን ሳንፈራ የምትሰብከው ከዚህ ውጪ ሌላ መድኃኒት የለም። ይሄን እንድንል መጽሐፍ ቅዱስ ያሰናብተናል፣ ይፈቅድልናል ማለት ነው። በዚህ በሮሜ መልእክቱ በቲቶ መልእክቱ ቅዱስ ጳውሎስ ለቲቶ ሲነግረው ምዕራፍ 2 ቁጥር 12 ላይ ሲያስተምረው እንዲህ ይላል፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እሱም አለና የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። ክርስቶስን እንዴት ነው የጠራው? የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር። ታላቁ አምላካችን መድኃኒታችን ኢየሱስ ክርስቶስ። እኔ አይደለሁም፣ መጽሐፍ ቅዱስ ነው። ኢየሱስ ሲባል ይከፋቸዋል? አዎ ይከፋናል። አዎ ስሙ ሲጠራ አይደለም የከፋን፣ ስታብጠለጥለው ነው የከፋን። ኢየሱስ ጌታ ነው ማለት ስብከት የሚመስላቸው ሰዎች አሉ። በጣም ያሳዝናል። አሁን እናንተ ካላበዳችሁ በስተቀር አንድ ቲሸርት አሳትሜ ብሰጣችሁ፣ ያ ቲሸርት ደግሞ ጽሑፉ ደረታችሁን ላይና ከጀርባ ምን ይላል? እኔ ሰው ነኝ የሚል። ይህን ልበሱና ከተማ ውስጥ ተንቀሳቀሱ ብትባሉ ትሄዳላችሁ? ለምን? መጀመሪያውኑ ማን ነው ዝንጀሮ ዝሆን አላላችሁ? ሰው ያላችሁ ካለ ነው። እና ኢየሱስ ጌታ ነው። መጀመሪያስ ማን ምን አለው? እንደውም ኢየሱስ ጌታ ነው የሚለው አይመጥ ነው። ለምን? ኢየሱስ ክርስቶስ የጌቶች ምንድን ነው? እግዚአብሔር ይስጥልኝ። ጌታ ብቻ አይደለም፣ ምንድን ነው እሱ? አንዳንዴ ያስወደዱ እየመሰሉ ያጣጥሉናል። አየው፣ የጌቶች ጌታ ነው። አንተም እኮ በአቅሜ የዚህ ቤት ጌታ ሲባል አቤት ትላል። ለቤቱ ጌታ ነህ። የዚህ ጫማ ጌታ ሲባል አቤት ይላል። አንድ አንተም ጌታ ኢየሱስም ጌታ እንዴት ይሆናል? ሰዎች እንኳን ከመቤት ሲለዩ ቀዳማዊት ይላሉ አይደል? አንተም እሷም እመቤት ያችም እመቤት እንዴት ይሆናል? የሆነ ስቴፕ መምጣት አለበት ደረጃ። ጌታ እኮ አብርሃምም ጌታ ነው። ጌታዬ ትለዋለች እኮ እናቶች ባሎቻቸውን ጌታዬ ነው የሚሉት። እሱ እነዚህ ሁሉ ጌታ ነው። ንጉሱም እኮ ለአንተ ጌታ ነው። የስራ አለቃህም እኮ ጌታ ነው። እኔ አይደለሁም ስራ ነው ጌታ ይላል። ስራም ጌታ ነው። ሁሉም ጌታ ሆኖ እንዴት ይሆናል? የጌቶች ጌታ ነው ክርስቶስ። የጌቶች ጌታ ነው። እንደዚህ ነው የምጠራው ቤተክርስቲያናችን። አሁን የዘወትር ጸሎት ላይ ውዳሴ ማርያም ከማንበባችን ከመድገማችን በፊት አማትበን ስንጀምር ክርስቶስን ስንጠራው የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶች ንጉስ። እስቲ እናንተ ቀጥሉ፣ እኔ የመጀመሪያውን ስልላችሁ። የአምላኮች በደንብ ጥሩት። የአምላኮች፣ የጌቶች፣ የንጉሶች። ይሄ ነው ቤተክርስቲያናችን። እንደዚህ ነው የምጠራው። ይሄ ማክበር ነው ወይስ ዝቅ ማድረግ ነው? ከዚህ ይልቅ ኢየሱስ ጌታ ነው ማለት ያለብን። በዚህ ልክ የምታከብረው ቤተክርስቲያን አለች ክርስቶስ? ወደ ውስጥ ወደ ሌላ እንግባ። ስሙን ነው ስንጠራው፣ የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶችም ንጉስ። አምላከ አማልክት ወእግዚአጋዝ ወንጉሰ ነገስት። ምድራዊ ነገስታት ስላሉ፣ ምድራዊ አማልክት ስላሉ፣ ገዢዎች ማለት ነው። የእነዚህ ሁሉ ገዢ ነህ አንተ። የስጋም የነፍስን ፈጣሪ ነህ። መድኃኔ ዓለም መድኃኒት፣ የዓለም መድኃኒት፣ የዓለም ፈውስ፣ የዓለም አዳኝ ብለን የምንጠራው ክርስቶስን ለምንድን ነው? ሶስት ነገሮችን ብቻ ተናግሬ ትምህርቴን ላጠቃል። መድኃኔ ዓለም የምንለው አንደኛ፣ መድኃኔ ዓለም ብለን የጠራ ነው ክርስቶስን። መድኃኔ ዓለም ብለን የምንጠራው እግዚአብሔርን አንደኛ፣ ለዓለም የወረደ ለዓለም ለሞት
የተሰጠ ስለሆነ ከሰማይ ሰማያት ይወረደው አካላዊ ቃል ወልድ ወደዚህ ምድር የመጣው የኛን ስጋ የለበሰው የሞተው እኛን ለማዳን ማለት ነው። ወደዚህ ዓለም መምጣቱን سنናስብ ለዓለም መምጣቱን سنረዳ መድኃኒዓለም ብለን እንጠራዋለን። ያ ዓለም መድኃኒት ይሄንን ሚለን መጽሐፍ ቅዱስ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ዓለሙን እንዲሁ በነጻ ወደደው መድኃኒዓለም ያለው ለዚህ ነው። ዓለምን ወዶ ስለ ዓለም የመጣና የተሰጠ ስለሆነ ስለ መንደር አይደለም ስለሆነ ማንነት ስለሆነ ጎሳ አይደለም ስለ ዓለም በጣም ይገርም። የግል አዳኝ አይደለም መድኃኒዓለም ነው። ኢየሱስ የግል አዳኝ ነው ይላሉ። የግል ብሎ ነገር የለም። አንተ ስትፈቅድለት የሚያድን ሳትፈቅድለት የማያድን አይደለም። ሁሉንም አድኗቸዋል። ኃይማኖት የሌለው ሁሉ እንኳን ድኗል። አገርምም ከአዳም አጥያት ተጠያቂ አይደለም። ለዓለም ሁሉ ደሙን ያፈሰሰው በጥንተ አብሶ የሚጠየቅ ማንም የለም። የተሰጠውን ድነት ባለመቀበሉን የሚቀጣው ዓለም አዳም ያዳም አጽም ባለበት ቦታ ላይ መሰቀሉ ይሄን ነው ያመለክተው። የሰዎች አጥያት በሙሉ ቀድሞ በአዳም ምክንያት ይጠየቁ የነበረው በኋላ እንመጣበታለን። የዓለም ሁሉ መዳኒት ነው። የገሌና የነገሌ አይደለም። መቀበላ ለመቀበል ያንተ ጉዳይ ነው። ለዓለም የመጣ ለዓለም የወረደ ለዓለም የሞተ ለዓለም ሁሉ የተሰጠ ስለሆነ ምን ይባላል? መድኃኔ ዓለም መድኃኔ ዓለም ይባላል። ዓለምን ሁሉ አዳነ ስንል ዓለም ሁሉ ምን ሆኖ ነበር? ዓለም ሁሉ ታሞ ነበር። ዓለም ሁሉ መዳን አለበት። የተወሰነ ክፍል አልነበረ በሽታው ሁሉም ነው። ጠቅላላ ምርመራ እንደሚባለው ማለት ምን ነው የሚያመ ራላቆ ሰውነቴን ሁሉ ነው ካለ ሰውየው መግባት አለበት። ጠቅላላ ምርመራ ጣቴን ነው እጄን ነው ግሬን ነው ካለ አለ ማለት ሁሉም ነው። መጽሐፍ ነው የሚለን ዓለም ሁሉ ስቶ ነበር። ዓለም ሁሉ በድሎ ነበር። ዓለም ሁሉ ተፈርዶበት ነበር። በዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ ዓለምንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ወደ ምድር ተጣለ መላእክቱም ከርሱ ጋር ተጣሉ ይላል። ዲያብሎስ ሲክድ አብረው የካዱ አብረው የወረዱ አሉ። በሶስት ነው የተከፈሉት። ባየር ላይ ቀሩ አሉ። ወደ ባህር የሰጠሙ አሉ። በምድር ላይ ደግሞ የቀሩ አሉ የተበተኑ አሉ። እነዚህ በምድር ላይ ያሉት የሚያጠራጥሩ ናቸው። በጠቅላላ ማለት ነው ዓለም በአንዱ በአዳም ምክንያት በመጣ ኃጢአት ሁሉም በሽተኛ ሆኖ ነበር። ዓለም ሁሉ መዳን ስለነበረበት ዓለምን ሁሉ የሚያስተው ዲያብሎስ ዓለምን ሁሉ አስተው ስለነበር የዓለም መዳኒት መጣ። መድኃኒዓለም ያለው ለዚህ ነው። ሁለተኛ መድኃኒዓለም ያለው ዓለሙን ከራሱ ጋር ስላስታረቀው ራሱ ነው ሐኪሙ። መድኃኒቱም ራሱ ነው። የሚገርም መድኃኒቱም ራሱ ነው ሐኪሙም ራሱ ዓለሙን ያስታረቀው ከራሱ ጋር። አንዳንድ ሰዎች አስታራቂ ሲባል ክርስቶስ መሃል ላይ ከላይ እግዚአብሔር ከታች ደግሞ ሰዎች ያሉ አድርገው ያስባሉ። እንደነሱ መካከለኛ የሚለውን ማለት መካከለኛ ማለት ትርጉሙ ፍጹም አምላክ ፍጹም ሰው ማለት ነው። አምላክ ብቻ አይደለም ሰው ብቻ ማለት ነው። ሰው ብቻ ከሆነ ፍጡር ነው ለውጡ ስባ አምላክ ብቻ መለኮት ከሆነ ደግሞ አያዝም አይጨበጥም። ደማ ተሰቀለ ሞተ ማለት አንችልም። ስለዚህ እንዲህ አይነት ታሪክ እንዲህ አይነት ምስጢር የለም። ፍጹም ሰው ፍጹም አምላክ መካከለኛ የሚለው ሰው መካከለኛ እግዚአብሔር ብቻ አይደለም ሰው ብቻም አይደለም መካከለኛ የሚለው ይሄን እንጂ የምልጃን ቀደም ተከተል እባክህ እባክህ ያለ የሚለምን ሆኖ አይደለም። ከራሱ ጋር ነው ያስታረቀው። ከራሱ ጋር ስላስታረቀ ነው መድኃኒዓለም የምንለው። መጽሐፍ እንደዚህ ይላል በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ልብ አድርጉ። ማን? እግዚአብሔር። በምን ሆኖ? በክርስቶስ ሆኖ ምን ያደርግ ነበር? ዓለሙን ከራሱ ጋር ምን ያደርግ ነበር?
የሚገርም እኮ ነው። ዓለሙን ከራሱ ጋር አስታረቀው። ዓለም ተፈጥሮ በሙሉ ሁሉ በሰው ምክንያት ምድር ራሷ ተረግማ ነበር። ምድር ካንተ የተነሳ ሾና ኒኬላ ታብቅልብ ተብሎ ማለት ዓለሙ በሙሉ ረክሶ ነበር። ከራሱ ጋር አስታረቀው። ራሱ አስታራቂ ነው። ራሱ ታራቂ ነው። ራሱ መስዋዕት ነው። ራሱ መስዋዕት አቅራቢ ነው። እና እሱን መድኃኒዓለም ያላልን ማንን እንበለው? መድኃኒዓለም በእውነት እስኪ አመስግኑት። መድኃኒዓለም መድኃኒዓለም የምንለው ለዚህ ነው። ሶስተኛ መድኃኒዓለም የምንለው ይሄ መድኃኒት ዓለም የዳነበት መድኃኒት ማለት ነው ራሱ እግዚአብሔር ስለሆነ ነው። አንዳንድ ሰዎች እግዚአብሔር በሌላ መድኃኒት ያዳናቸው የሚመስላቸው ሰዎች አሉ። እግዚአብሔር ራሱ መድኃኒት መድኃኔ ዓለም የምንለው ራሱ መድኃኒት የተባለው ራሱ እግዚአብሔር ስለሆነ ነው መድኃኒዓለም ብለን የምንጠራው። በትንቢተ ሆሴዕ ምዕራፍ 13 ቁጥር 4 ላይ እንደዚህ ይላል፣ እኔ ግን ከግብጽ ምድር ጀምሬ አምላክ እግዚአብሔር ነኝ፣ ከኔ በቀር ሌላ አምላክ አታውቅም፣ ከኔ በቀር ሌላ መድኃኒት የለም ይላል። ከባድ ቃል ነው። ከግብጽ ምድር ጀምሮ ለእስራኤላውያን የተነገረ ነው። እስራኤል ዘነፍስ ደግሞ አሁን ለኛ ሌላ አምላክ አታውቅም፣ ሌላ መድኃኒትም አታውቅም፣ ከግብጽ ምድር ጀምሬ አምላክ እግዚአብሔር እኔ ነኝ ይላል። አምላክ እግዚአብሔር እኔ ነኝ ብሎ እኔ መድኃኒት ነኝ እያሉ ከእኔ ሌላ መድኃኒት የለም፣ ራሱ እግዚአብሔር ነው መድኃኒት። እንደ አንዳንድ ሰዎች እኮ ግራ ያጋባል ትምህርታቸው። ኢየሱስ አድኗል? አዎ። ከዛ ቀጥሎስ አማላጅ ነው ይሉታል። እንደገና ደግሞ ያማልዳል፣ ይቃትታል። አማላጅ የአማላጅነትን ትምህርት የማይቀበሉት በነገራችን ላይ ክርስቶስን አማላጅ ስለሚሉት ነው። ገጠር ውስጥ አንድ ሎንችን ድሮ ሎንችን የሚባለው መኪና ሲገባ ይባላል እና ሰዎች አይሳፈሩ በግድ ቅስቀሳ ተደርጎ ምን ተደርጎ፣ ምክንያቱም መኪና ውስጥ ሲገባ ሰው መኪናው ሰውን ይበለዋል ተብሎ ስለሚታሰብ ማለት ነው። መኪና ይበለዋል የሚባለው በነገራችን ላይ ከዛ የመጣ ነው፣ ገና መኪና ወደ ኢትዮጵያ ሲመጣ ማለት ነው። እና መንገድ ላይ ሰዎች መኪና ሲያልፍ ዱላና ድንጋይ ይዘው መኪናውን ያስቆሙትና ይደበድቡት ነበር። መኪናውን አስቆመው ሲደበድቡት ሰዎቹ ውስጥ ያሉት ደግሞ ምን መጣ ብለው በር ከፍተው ሲወጡ የበላውን አስተፋ ነው ይሉ ነበር። ሰው ለማዳን ነበር፣ አሁን ሰው ለመግደል ነው መኪና የሚያቆሙት። እኛን አሁን አዋቂዎቹ የተማር ነው ወይስ እነዛ ናቸው? እነዛ ናቸው መሀይም ገበሬ የሚባሉት ወይስ እኛን ነው? በጣም እኮ የሚያሳዝን ነው። አሁን የምታስቆመው ልትገለን ተምሮ እኮ ነው ሁለት ሶስት ዲግሪ ይዞ አሁን በገመድ መኪና መንገድ አጥሮ ሰው አስወርዶ ይገለል። የቀድሞቹ አልተማሩ፣ ግን ከእግዚአብሔር ጋር ነው የሚኖሩት። ሰው ለማዳን መኪናውን ያስቆማሉ፣ በዱላ ይመቱታል መኪናውን፣ የበላውን የዋጠውን አስተፋ ነው ይሉ ነበር። እና ገጠራ ሎንቹን ቆሞ ሰው በግድ ነው የሚገባው። በመከራ ሞላ። የመጀመሪያ ከገጠር ወደ ወረዳ ከተማ ለማጓዝ ማለት ነው። እና መጨረሻ ላይ አንድ ሰው ቀረ እንደምንም ተብሎ ሞላ። መኪናው ከሞላ በኋላ አንድ ሽማግሌ መጡ እና ሲገቡ ወንበሩ በሙሉ ሞልቷል። ወደፊት አሻግረው ሲያዩ የሹፌሩ ወንበር ባዶ ነው። ሹፌሩ ደግሞ ወርዷል እስኪሞላ ድረስ ማለት ነው። ከዛ ዞሩና ተሳፋሪውን አመስግነው እግዚአብሔር ይስጣችሁ ቦታ ስለያዛችሁልኝ ስላከበራችሁኝ፣ ደግሞ ከፊት ለክብራቸው መስሏቸው ቁጭ አሉ እሳቸው ማለት ነው። ከዛ ሹፌሩ መኪናው ሞልቷልና ተባለና መጣ እና አላየም፣ ልብ አላለም። ከፍቶ ሊገባ ሲል ቁጭ ብሎ አርሳቸው ስነ ስርዓቱ ዘና ብሎ ማለት ነው። ከዛ ምን ነው አላቸው። ምን ነው ይሄ እኮ የኔ ቦታ ነው እንዴ? አሁን መተ ነው እንዴ የኔ ቦታ ነው የምትለው? እኔ መጀመሪያ መጥቼ ባዶ መሆኑን አይቼ ነው የተቀመጥኩት። አይ እኔ እኮ ሹፌሩ ነኝ። የድሮ ሹፌሩ ደግሞ ትሁት ነው፣ የአሁኑ ቢሆን ተሸክሞ ነው የሚያወርዳቸው እርግጠኛ ነኝ። አይ አባቴ እኔ እኮ ሹፌር ነኝ። ደግሞ ሹፌር ምንድን ነው አሉት። ምንም አያውቁም። ይሄንን መኪና የምነዳው እኔ ነኝ እና ሹፌር ነኝ ነው። አዎ። እና ታዲያ ከኋላ ሆነ ንደዋ ምን ችግር አለው? ደግሞ መኪናም እንደዛ የሚሆን መስሏቸዋል እሳቸው። አሁን ጥያቄ ልጠይቃችሁ ፈልጌ ነው። ሹፌሩ ቦታውን ለቋል። ሹፌሩ ቦታውን ስለለቀቀ ይሄ መኪና በተአምር ካልሆነ በስተቀር ሊሄድ አይችልም። እዛው እንደቆመ ነው የሚቀሩ። መኪናው መሄድ ይችላል? አይችልም። መኪናውን የሚያሽከረክረው መኪናውን የሚነዳው ሰው ወርዷል፣ የሹፌሩ ቦታ ተይዟል።
በእንደነዚህ አይነት ተቋማት ክርስቶስ አማላጅ በሚባልበት ተቋማት ማለት ነው የፍጡራኑን ሥራ ለክርስቶስ ሰጥተውታል። ስለዚህ ያ ተቋም አይንቀሳቀስም እዛው ላይ ነው ያለው ማለት ነው። ህይወት የለው በፍጹም ነፍስ ሊያጠርፍ ሊያድን አይችልም። ዋናውን አዳኙን አማላጅ ካልከው እዛ ውስጥ የተጫነው ሰው በሙሉ አይደለም ያሰበው ቦታ አይደርስም። ቆሟል ስታክ አርጓል መኪና ዝም ብሎ ነው የሚጮኸው እንጂ በፍጹም አያውቅም። እዛ ጋቢና የሚሰራው አያውቅም። እሱ መሪውን የያዘው ሰው ሌላ ነው። እንደው ቢሄድ እንኳን ይገለበጣል። በክርስትና ህይወት የለም። የክርስቶስ ቦታ ቅድም እንደነገርኳችሁ ለሚገባው ነው የምትሰጠው ቤተክርስቲያን። የክርስቶስ ቦታውን አክብራለች። የእመቤታችንን ቦታ አላት። የቅዱስ ገብርኤልም እንደዚሁ ለሚገባው የሚገባውን እየሰጠች ነው ያለችው ቤተክርስቲያናችን። የዚህች ቤተክርስቲያን ልጆች ስላደረገን አምላካችን ክብር ምስጋና ይግባው። በእውነት ቀላዋጮች አይደለንም። እግዚአብሔር ክብር ምስጋና በደንብ አመስግኑት፣ በደንብ አመስግኑት። በእውነት ምንም ስጋት የለም። ሌላ መድኃኒት የለም። እሱ ነው የወሰደኝ። ከእኔ በቀር ሌላ መድኃኒት የለም። እኔ ምን ነኝ? አምላክ እግዚአብሔር ነኝ። ይሄ የተነገረው መቼ ነው? በኦሪቱ። ጥሩ። በኦሪቱ እኔ መድኃኒት ነኝ ያለው እግዚአብሔር ነው። በአዲስ ኪዳን ደግሞ ክርስቶስን መድኃኒት እያለው ነው። ሁለቱ አይጋጭም ወይ? ክርስቶስ ሌላ፣ እግዚአብሔር ሌላ ነው? አይደለም። ምዕራባውያኑ ሊሉ ይችላሉ። እኛ ግን እንደሱ እያልን አይደለም። ወደ ታች ስንወርድ በአዲስ ኪዳን በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 11 ቁጥር 26 ላይ እንዲህም እስራኤል ሁሉ ይድናል አለ። ጠቅላላ መድኃኔዓለም ያልኳችሁ ለዚህ ነው። እስራኤል ማለት እስራኤላውያንን ብቻ አይደለም፣ ለጊዜው እነሱ ናቸው። እስራኤል ሁሉ ይድናል ማለት ህዝበ እግዚአብሔር። እስራኤል ማለት የእግዚአብሔር ህዝብ ማለት ነው። ህዝቡ በሙሉ ይድናል። እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። መድኃኒት የሚወጣው ከጽዮን ነው አለ። ልብ አድርጉ፣ ጽዮን ደግሞ እመቤታችን ነች። ወደዛ ሄደ። መድኃኒት ከጽዮን ይወጣል፣ ከእመቤታችን ከቅድስት ድንግል ማርያም መድኃኒተ ሥጋ መድኃኒተ ነፍስ ያገኘንበት ክርስቶስ መወለድን ነው የሚነግረን በትንቢቱ። መድኃኒት እኔ ነኝ ያለው እግዚአብሔር ብሎ የተናገረው ስለ ክርስቶስ መሆኑን በጭልታ ይነግረናል። ይሄ ክፍል በደንብ ፍንትው አድርጎ የሚነግረን ግን ያ በሐዲስ ኪዳን የሉቃስ ወንጌል ምዕራፍ 2 ላይ ያለው ኃይለ ቃል ጌታችን ሲወለድ መላእክት በወቅቱ ለነበሩት ለእረኞቹ ለሕዝቡ መልአኩ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራቸዋለሁና አትፍሯል። ለምን ሁሉ የሚሆን ያለው? ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራቸዋለሁ። መልአኩ ነው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። መድኃኒት ክርስቶስ ጌታ የሆነ በኦሪቱ እኔ እግዚአብሔር አምላክ ነኝ ከእኔ በቀር ሌላ መድኃኒት አታውቅም ያለው፣ አሁን ደግሞ ሲወለድ ራሱ ዛሬ መድኃኒት ተወልዶላችኋል። ያ መድኃኒት ጌታ ነው። ያ መድኃኒት አምላክ ነው። ያ መድኃኒት ጌታ አምላክ ስለሆነ መድኃኔዓለም ብለን እንጠራዋለን ማለት ነው። መድኃኔዓለም የምንለው ለዚህ ነው። ሕፃን ተወልዶልናል፣ ኢሳይያስ። ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ነው። ይህንን በትርጓሜው መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስ የሚያድል የዓለም መድኃኒት የሚሆን የባህሪ አምላክ ክርስቶስ በዳዊት ከተማ በዳዊት ባህሪ ተወልዶላችኋል ነው ያለው። በዳዊት ከተማ በዳዊት ባህሪ በትክክል ፍጹም አምላክ ፍጹም ሰው መድኃኒት ተወልዶላችኋል። ይሄንን ሁሉ ይዘን መድኃኔ ዓለም እንለዋለን። በእውነት መድኃኔ ዓለም የቸርነቱን ሥራ ይስራልን። ይቆየን። እግዚአብሔር ይስጥልን።